እኔ ስለዚህ አይመለከተኝም። በቃ እኔ ካለው ሰርዶ አይበቃኝ፣ እኔ ከሞት ሰርዶ አይበቃኝ አይነት ነገር መሆን የለበትም። ሊበሏት የፈለጓት አሞራ ዛግራ ዛግራ ይሏታል እንደሚባለው፣ አሁን የቀረው አማራጮች ከህገ መንግስት ውጭ ናቸው። ጅብ የማያውቁበት ሀገር ሄዶ ምን ቁርበት አጥፉልኝ አለ ይባላል የሚለው ማንሳት ፈልጋለሁ። ይህ በዛሬው የህዝብ እንደራሴዎች ምክር ቤት ውሎ የተስተዋለ የጋለ ክርክርና ውይይት አካል ነው። ምክር ቤቱ በስራ ዘመኑ ሶስተኛ ልዩ ስብሰባው በኮሮና ቫይረስ ምክንያት ስድስተኛው ብሔራዊ ምርጫ መራዘሙን ተከትሎ ከቀረቡ የውሳኔ ሀሳቦች የተሻለውን ለመወሰን አማራጭ ሀሳቦቹን መርምሮ እንዲያቀርብ ኃላፊነት የተሰጠው የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የተሻለ ነው ያለውን አቅርቦ ሰፊ ውይይት የተካሄደበት ስብሰባ ነበር። በዛሬው ስብሰባም የቀረቡ አማራጮች ህገ መንግስታዊነት ላይ ሰፊ ክርክር ተስተናግዷል። አሁን በገጠመን ችግር በምን መንገድ ነው መሄድ ያለብን የሚል ህገ መንግስታዊ መፍትሄ ነው አራት አማራጮች የቀረቡት። ከቀረቡት አማራጮችም አራተኛውም ህገ መንግስታዊ ነው። ህገ መንግስታዊ አይደለም በዚህ በዚህ ብሎ ግን አንድም አልቀረብም እስካሁን። ለምሳሌ ይሄ ማለት ህገ መንግስታዊ አይደለም በዚህ በዚህ አንቀጽ በዚህ በዚህ ብሎ አንድም ያቀረበ ተቃውሞ የለም። ህገ መንግስቱ ላይ ተደጋግመው እዚህም ውሳኔ ሀሳቡ ላይ የተቀመጡ አንቀጾች ምንም አይነት የትርጉም ክፍተት የላቸው። መትርጉም የሚባል ተጽፎ አንዱ በሌላ መንገድ ሌላው ደግሞ በሌላ መንገድ ሲተረጉመው ብቻ ነው እዛ ነው የሚመጣው። እንግዲህ ህገ መንግስት ትርጉም የሚያስፈልገው አንደኛ አሻሚ ድንጋጌዎች ሲኖሩ፣ ሁለተኛ ተቃራኒ ድንጋጌዎች ሲኖሩ፣ ሶስተኛ የህግ ክፍተቶች ሲኖሩ ነው። ስለዚህ አሁን ሶስተኛው የህግ ክፍተት አለ ነው። የህግ ክፍተት ምንድን ነው? ይሄ ምርጫ ጉዳይ እና የአስቸኳይ ጊዜ አዋጅ በሚደራረቡበት ወቅት ህገ መንግስቱ ይሄንን የሚያመላክት መፍትሄ አስቀምጧል አይደለም። ስለዚህ የህገ መንግስት ክፍተት አለው ማለት ነው። የህገ መንግስት ክፍተት ስላለው ይሄ በጠቅላላ የቋሚ ኮሚቴ ያቀረበው የህገ መንግስት ክፍተት አለው፣ ወደ ፌዴሬሽን ምክር ቤት እና የህገ መንግስት አጣሪ ቋሚ ኮሚቴ መመራት አለበት ብሎ ያመጣው ውሳኔ ሀሳብ በጣም ትክክል ነው ማለት ነው። በቋሚ ኮሚቴው ለምክር ቤቱ የቀረበው የህገ መንግስታዊ ትርጓሜን መጠየቅ የሚለው የውሳኔ ሀሳብም በምክር ቤቱ አባላት ሰፊ ውይይት ተካሂዶበታል። ከዚህ ካለው ወቅታዊ ሁኔታ አኳያ ህገ መንግስት የመተርጎም ሁኔታ ስልጣን ከዚህ በፊት አለውልን ስንለው የነበረው የፌዴሬሽን ምክር ቤት ዛሬ ተነስተን ልናጣጥለው አይገባም። ዛሬ ተነስተን የብሔራዊ ምርጫ ቦርድ በህገ መንግስቱ አንቀጽ 102 ያቋቋምነውን ልንተቸው አይገባም። ስለዚህ ቅድም እንደተባለው ምርጫ የማያሻማ ቁልጭ ያለ በአምስት ዓመት ተብሎ ተቀምጧል የተባለው ትክክል ነው፣ ተቀምጧል። ይሄ አይነት ሁኔታ ሲኖር ደግሞ ህገ መንግስቱ ደግሞ አንቀጽ 93 ላይ ያስቀምጧል። ይሄ ሁኔታ ካጋጠመ ምንድን ነው የሚሻለው ነው። ፌዴሬሽን ምክር ቤት ምርጫ ይራዘም አይራዘም ብሎ የመተርጎም ስልጣን የለውም። ኦልሬዲ በአምስት ዓመት ቁልጭ ብሎ ተቀምጠዋል። ምርጫ የሚካሄደው በአምስት ዓመት ብቻ ብሎ ተቀምጠዋል። ስለዚህ ይህንን በምን አግባብ ነው ወደ ፌዴሬሽን የተመራው የሚለው ራሱ ከህገ መንግስት ጥሰት አንጻርም የሚታይ ነው። የፌዴሬሽን ምክር ቤት አዋጅ ህገ መንግስቱ አንቀጽ 62ን ስናነብ በግልጽ አስቀምጧል። ህገ መንግስቱን የመተርጎም ህጋዊ ስልጣን አለው። ይህን ህገ መንግስት ለመተርጎም ደግሞ በስሩ የህገ መንግስት ጉዳዮች አጣሪ ጉባኤን እንደሚያቋቁም ህገ መንግስታዊ ስልጣን ተሰጥቶታል። ይህ ህገ መንግስታዊ ተቋም ደግሞ ማንኛውንም ምናልባት በተለመደው አሰራር ብዙ ጊዜ በፍርድ ቤት የሚታዩ ክርክሮችን ሊዳኝ ይችላል። የህግ ክፍተት አለ ከተባለ ትርጉም ሊሰጥ ይችላል። ከዚህ ባሻገር ደግሞ በማንኛውም ጉዳይ በፍርድ ቤት ባልታዩ ጉዳዮች በፌዴራል ምክር ቤቶች፣ በክልል ምክር ቤቶች፣ በክልል ስራ አስፈጻሚ፣ በክልል ምክር ቤቶች በአንድ ሶስተኛ አባላት ጥያቄ ሲቀርብ የህገ መንግስት ትርጉም ይሰጣል የሚል አጽድቀናል። ቀደም ሲል ከቀረቡ አማራጮች ባለፈ ሌላ ፖለቲካዊ መፍትሄ ያስፈልጋል የሚለውና በሌላ በኩል በህገ መንግስቱ አንቀጽ 9 መሰረት ከህገ መንግስታዊ መንገድ ውጪ ስልጣን መያዝ የተከለከለ ነው የሚሉት መከራከሪያዎችም በስፋት ተስተናግደዋል። እነዚህ አማራጮች ውጭ የፖለቲካ አማራጭ የሚባለው ሌላ ኢንቴንሽን ነው። እራሱ እርስ በርሱ የሚጋጭ ሀሳብ ነው። አንደኛ
በህገ መንግስቱ አንቀጽ 9 መሰረት በማንኛውም ሁኔታ ስልጣን መያዝ አይቻልም የተባለ የተነሳ የፖለቲካ አማራጭ ደግሞ ሲባል የትኛው ነው ህገ መንግስታዊ የሚያደርገው? እኔ የተወካዮች ምክር ቤት ይሄ የተከበረው ምክር ቤት ማድረግ ያለበት የፖለቲካ መፍትሄ ነው ማየት ያለበት። እኔ ፈረንጆቹ የሚሉት አለ አብሮጌሽን ኦፍ ሬስፖንሲቢሊቲ ይሉታል። ሌላ ሰው ሌላ አካል ይፍታልኝ መፍትሄ ይስጠኝ ምንም አይነት ትርጉም ለማይጠይቅ ነገር ማለት የለበትም። ስለሆነም ፖለቲካው ነው መፍትሄው። አንቀጽ 9 ንዑስ 3 ምን ይላል? በዚህ ህገ መንግስት ከተደነገገው ውጭ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። በሌላ ጎን ግን ሌላ የፖለቲካ ክርክር፣ ድርድር፣ ኔጎሼሽን፣ ባርጌኒንግ ያስፈልጋል ይባላል። ካልተመረጠ አካል ጋር ህገ መንግስቱ ከማያውቀው አካል ጋር ህገ መንግስቱ ወደ ጎን ትተን መከራከርና መወያየት ህገ መንግስት መጣስ አይሆንም ወይ ነው? በህገ መንግስቱ መነሻ መሰረት የምክር ቤቱ የስልጣን ዘመን ተጠናቋልና አሁን ምርጫ መካሄድ አለበት፣ የለም አሁናዊ ሁኔታው ይህንን ማድረግ አያስችልም የሚለው ሐሳብም በስፋት ተነስቷል። ከስልጣንም በላይ የህዝብ ህይወት ይቀድማልና ይህንን ለማድረግ መስራት ይገባናልም በሚለው ሐሳብ ዙሪያ የምክር ቤቱ አባላት ሰፊ ውይይት አድርገዋል። መታሰብ ያለበት የኢትዮጵያ ህዝብ እኛን የስልጣን ማማ ላይ ለማውጣት ብሎ ህይወቱን ነፍሱን ቀብድ ማስያዝ ያለበት አይመስለኝ። ዛሬ ሁሉንም ክልሎች እያዳረሰ ነው ወረርሽኝ። ተረባርበን እየሰራን ነው። ሁሉም አካል ይህንን በዚህ ጉዳይ ላይ ምንም ብዥታ የለም። ግን ደግሞ ምርጫ እንዲካሄድ ከፖለቲካ ፓርቲዎች ምክር ሀሳብ ተሰጥቶበት ከህዝብ ውይይት በማካሄድ ፕሮግራም ወጥቶለት አሁንም በሚገባ መታየት አለበት የሚል ሀሳብ አለን። ኦኬ እንወስን፣ በቃ ምርጫውን ማካሄድ ይቻላል። ይሄ ምክር ቤት ወስኗል፣ በአምስት ዓመት ይካሄዳል። ግን እንውጣና ውጪ እኔ የወከለኝን ህዝብ ሄደን ዛሬ ብንጠይቅ የእኔ አጀንዳ ምርጫ አይደለም፣ እኔ ልጆቼ፣ ቤተሰቦቼ ከዚህ ማዕት መውጣት እንችላለን አንችልም ነው እንጂ እንዴት ይህን ሀሳብ አመጣ ነው የምልህ። በዛሬው የምክር ቤት ውሎ ከተነሱ ሀሳቦች መካከል የህዝብ ውይይትና የባለድርሻ አካላት ውይይት በሰፊው አልተካሄደም የሚል ሀሳብ የተነሳ ሲሆን ቋሚ ኮሚቴው ከአሁናዊ ሁኔታ አኳያ የህዝብ ውይይት ለማድረግ ባይቻልም ተገቢውን ውይይትና የአስረጂዎች መድረክ ማካሄዱን ግን አስረድቷል። ከሰፊ ውይይትና ክርክር በኋላም የህገ መንግስት ትርጓሜን መጠየቅ የሚለው የውሳኔ ሀሳብ በ25 ተቃውሞ በአብላጫ ድምፅ ጸድቋል።